ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሶስት ይከፈላል፤ ማየት፣ ማወቅና መውደድ። እንድናያት፣ እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን ሰብስክራይብ፣ ላይክ ያድርጉ። መልካም ቆይታ። Amen.
እንግዲህ ቅዱስ ሩፋኤል የተመሰገነበትን ወረብ ተከታትለን ተመልሰናል። ተመልካቾቻችን ቆይታችሁ ከአብርሃም እንግዳ ጋር ሲሆን ሁሌም ደስተኞች ሁሌም ተጠቃሚዎች እንደምትሆኑ ተስፋ አደርጋለሁኝ። ወደ ማጠቃለሉን አሁንም ቆይታችሁን ከዚህ ከጽራሪያም ቅዱስ ሩፋኤል ማህበርተኞች ጋር አድርጉ። አብራችሁን ሆኖ ወደ ዘሮ ካሰች መጣለሁ። ብዙ ጊዜ በወጣትነት በሰንበት ትምህርት ቤት እህቶች ለማገልገል ጥሩ ጊዜ ይኖራቸዋል። ትዳር ከተመሰረተ በኋላ ልጆች ከመጡ በኋላ ግን በአብዛኛው ከአገልግሎት በተለያዩ ምክንያቶች የሚርቁ እህቶች በርካቶች ናቸው። እናንተ ደግሞ በዚህ መንገድ ከ35 ዓመት በላይ ከሰንበት ትምህርት ቤታችሁም አብሮ አደግ ጓደኞቻችሁ እህቶቻችሁ ወንድሞቻችሁም አራቃችሁም እንደው በየቤቱ ያሉ በልጅነት ሰንበት ተማሪ የነበሩ በተለያየ ምክንያት ደግሞ ከቤተ ክርስቲያን ለራቁ እናቶች ምን አይነት መልእክት ታስተላልፋላችሁ? እንዴት ይምጡ? እሺ፣ ጥሩ ነው። ሰንበት ትምህርት ቤት እንደምናገለግለው ወይም ደግሞ ከጋብቻ በፊት እንደምናገለግለው ባይሆንም እግዚአብሔር ሁሌ ከኛ ጋር እንደሆነ ስለምናምን ወይም ደግሞ ክርስቲያን ሲባል ከቤተ ክርስቲያን ወይም ከእግዚአብሔር ከራቀ ልክ ከባህር እንደወጣ አሳ ነው። በመንፈስ እንዳንሞት እግዚአብሔርን ሁሌ ልንከተለውና ልናገለግለው ይገባልና በተቻለን መጠን ለስጋችን ብዙውን ቀን ብንሰጥም ለመንፈሳችን ወይም ደግሞ ለነፍሳችን ጥቂቱን ጊዜ እግዚአብሔርን እንድናገለግለው ግድ ያስፈልገናል። ለምን? ነፍሳችን እንዳትራብ ነፍሳችን ከእግዚአብሔርና ከቤተ ክርስቲያን መራቅ የለብንም ብዬ እህቶቼን እመክራለሁ። ልጆችም ቤተ ክርስቲያንን እንዲለምዱ፣ ሃይማኖታቸውን እንዲያውቁ፣ እምነታቸውን እንዲያጠነክሩ፣ ለተኩላ እንዳንጋለጥ ዘወትር ሁልጊዜ እንድንነቃ፣ ንቁ፣ በሃይማኖት ጎልምሱ ነውና የሚለው ቅዱስ ጳውሎስ። ነቅተን ልንቆይ ይገባልና እንደምንም ታግለንም ቢሆን የስጋ ፈቃዳችንን ትንሽ ገተን ለእግዚአብሔር ጊዜ መስጠት ያስፈልጋል ብዬ እህቶችን እመክራለሁ። ዘሮ ፀሐይ የምትጨምር እስቲ እናቶች እንዲበረቱ። ብዙ ጊዜ እናቶች ስራቸውን ሳይሰሩ ልጆችን የመኮነን ነገርም በዘመኑ ይደመጣል። አይ ይሄ ትውልድ ይላሉ አንዳንድ እናቶች። እውነት እናቶች ስራችንን ልጆቻችን ላይ ሰርተን ጨርሰን ነው? እናቶች ምን ይጠበቅባቸዋል? እንግዲህ እናቶች የሚጠበቅባቸው ልጆችን በመንፈሳዊ ህይወት ለመምራት ራሳቸው መንፈሳዊ ህይወትን ማሳየት አለባቸው። መንፈሳዊ ህይወት ስል ደግሞ ቅድም እንደተናገርኩት በጅማሬ እኛ ወላጆቻችን ነበር የሚደግሱልን፣ ወላጆቻችን ነበር የሚዘክሩልን። ሻይና ዳቦ፣ ቆሎ እና ውሃ ነበረ። አሁንም ውሃውን አልተውነውም፣ ሌላው ነገር ተቀይሯል እንጂ እንዲህ አድርገው ግን ያስተማሩን። እኛ በጊዜው አይገባንም፣ መፋቀራችንን አብረን መዋደዳችንና ማህበር መመስረታችንን ነው። ግን ወላጆቻችን በፍቅር ነበረ የሚሳተፉልን፣ ያን እያዘጋጁ ማለት ነው። ያንን አርያ ወስደን እኛ ደግሞ ለልጆቻችን እንዲህ እንዲያደርጉ በተቻለ መጠን እየመከር ነው። ነገር ግን ወላጆችን የምመክረው ልክ እንደዛ አይነት ፍቅር በመንፈሳዊ ህይወታቸው እንዲያጎለብቱ ቤተ ክርስቲያን በመውሰድ ምጽዋ ሲመጸውቱ ለወላጆች ለልጆቻችን ማሳየት አለብን። ቅድም ብዙ ታምራት ተደርጎልኛል ብለውናል። አንዷን ታምራት ብቻ ባጭሩ። የተደረገልኝ ድንቅ ታምር ይህ ኮረና የተባለ ኮረና የተባለው በሽታ ባለቤቴን አሞት ነበረ። እኔ አዲስ አበባ ሆኜ እሱ ደግሞ እዛ ነው እና ጸሎት አድርጉልኝ አልኳቸው። እንዲሁ ወንድሞቼ እህቶችን በጣም አዘኑ ስለሚያውቁት ያው ጸሎት አደረጉልኝ። እሱ ደግሞ ታሞ እዛ ስለነበር ከዚህ ሄድኩኝና እኔ ይዘውት ወንድሞቹ ወደ አዲስ አበባ መጡ። በሞትና በህይወት ነው። ምግብ ለሳምንት አልቀመሰም። ሰውን አያውቅም፣ አይለይም። በጣም ደክሟል እና ሲመጣ በቃ ሩፋኤል ያሳደግከን አንተ ነህ፣ አንተ ብቻ ተቀብለህ አድንልኝ ያልኩት።
ኪዳን ብረት ሚያዚያ 16 ነው የመጣው። ሌላ ምንም ነገር አለ እግዚአብሔር ሆይ የፈጠርከን አንተ ነህ፣ ምንም አናቀም አንተ ነህ ዋሳችን እና ስለዚህ ላንተ ሰጥቻለሁ ብዬ ብቻ ላኩት ከባህር ዳር። ልጄ ፈተና ስለነበራት ፈተናው አስተጨርስ ድረስ ቆይቼ እኔ መጣሁኝ። የምንድነው ለፋሲካ ቅዳም ሹር ነበር እኛ ስንመጣ ከልጄ ጋር ቁጭ ብሎ አገኘሁት። በሞትና በህይወት ይመለሳል ብለው ከባህር ዳር ሲሸኙን ያው እንደሚሞት አርገው ነው የሸኙን ጎረቤቶቻችን። እሱ ግን እዚህ ቁጭ ብሎ ምንም በወንድሞቹም በእህቶቹ በዘመዶቹ እርዳታም ቢሆን ሰው ሰውኛውን መንፈሳዊ ህይወት ግን ሊቀ መላእክት ቅዱስ ሩፋኤል ተገኝቶ መድኃኔዓለም ክርስቶስ ተገኝቶ ዋናው የሁሉ ፈጣሪ እመቤታችን ቅድስት ድንግል ማርያም ተገኝታ ግን ቁጭ ብሎ በምንም አይነት አንድም በሽታ ሳይጥልበት አንድም በሽታ የሆነ በሽታ ይጥላል ይባላል የሆነ ስኳር ምናምን ምናምን ምንም ነገር ሳይኖር ግን ድኖ በስራ ላይ እንደውም አምሮበት ወደ ሀገራችን ይዘው ወደ ባህር ዳር ተመልሰናል። ይሄ በጣም ለእኔ ትልቅ ልዩ ድንቅ ታምሬ ነው። አመሰግናለሁ። እሺ፣ በዛው እንግዲህ መዝጊያችን እየሆነ ስለሆነ ማህበርተኞቿን ያመስግኑ። መልእክት ማስተላለፍ ያለቦትን ባጭር ያስተላለፍ። እሺ፣ ማህበርተኞቼን በጣም አድርጌ ወዳቸዋለሁ። ሁሉንም እህትና ወንድሞቼን በጣም ወዳቸዋለሁ። እንደ ማህበር ጽዋ ስመጣ ቀምሼ ነው። ለእኔ በጣም ድንቅ ነው። ለእኔ በጣም ልዩ ነው። ምክንያቱም እዛ ማህበር የለሁም፣ ግን ስመጣ ማህበርተኛቸው ነኝ። በስልክ ደግሞ ሁለቱ ያልተለዩኝ አሉ። ሁሉም አይለዩኝም፣ አልፎ አልፎ ይደውላሉ እና እኳ ግን ቡዝዬንና ገነትን ነው በጣም በልዩ ሁኔታ የማያቸው። ምክንያቱም አንድም ቀን አይለዩኝም፣ ይደውላሉ፣ በየበዓሉ ይጠይቁናል እና እነሱን ለማመስገን እፈልጋለሁ። ዲያቆን ደረጀም እንዲሁ ነው፣ ግን በተለይ ብዬ ነው ሁሉም ተመስግነዋል እና እግዚአብሔር ይመስገን ሳንለያይ በፍቅር እስካሁን ድረስ ስለተገናኘን እና እውነትም ማህበርተኛ እንደዚህ ነው ወይ እስከሚባል ድረስ ላደረጉት ለምርጥ ማህበርተኞቼ ለጽራሪያም ቅዱስ ሩፋኤል የጽዋ ማህበርተኞች እጅግ በጣም አድርጌ አመሰግናለሁ። እድሜና ጤና ይስጥልኝ። በሰላምና በጤና ሁላችን የሚጠብቀን ከነ ልጆቻችን ከነ ባሎቻችን እግዚአብሔር ይመስገን። ይህንን መርሃ ግብር በዚህ መልኩ አሰናድተን ወደ እናንተ የማህበሩን ተሞክሮ እንድናደርስ ብዙ ነገሩን ያመቻቸችልኝ እህታችን ብዙዬ ናት። እጅግ አድርጌ በአብርሃም እንግዳ መርሃ ግብር ዝግጅት ክፍል ስም ላመሰግና ትወዳለሁ። ባጭሯ በልጅነት የዘመራችኋትን ባጭሯ ዘምሩና መልእክት ሁለታችሁ ማጠራጠር አድርጋችሁ አስተላልፋችሁ መርሃ ግብሩን እዘጋዋለሁ። ለምን ያህል ዘመን ማንም አልነገረን።
ሲገለው ሲጥለው እያየች ይችን ዓለም ጥላ ሰላም ኮበለለች ይችን ዓለም ጥላ ሰላም ዝማሬ መልእክትን ያሰማልን። ወይዘሮ ካሰች አጭር መልእክትና ለማህበርተኞችሽ ክብር ለማህበርተኞቹ ክብር ይስጡ ዲያቆንም እንዲሆ። እሺ። በቅድሚያ ለጽራሪያም ቅዱስ ሩፋኤል ሰንበት ትምህርት ቤት አማራሮች የከበረ ምስጋናይን አቀርባለሁ። ምክንያቱም በተለይ የዚህ ቤት ልጅ ቀሲስ ላይከ ማርያም ደባቡ ይባላል። እኛ በህይወት ዘመናችን ሁሉ ቤተክርስቲያን እንድናገለግል ጥሪ አድርገው በየወሩ እንድንሳተፍ አድርገውናል። የነሱ አስተዋጽኦ አለበት። ሌሎችም አመራር ላይ ያሉትም በሙሉ እግዚአብሔር ክብር ይስጥልን እላለሁ። በበረከት ይጎብኛቸው። እናንተንም እግዚአብሔር ያክብርልን። በህይወት ዘመናችን 35 ዓመት ሙሉ ከደጁ ሳንጠፋ ረድቱን ጽናቱን ሰጥቶን እዚህ ላደረሰን አምላካችን እግዚአብሔር ክብር ምስጋና ይድረሰው። ለጽዋ ማህበርተኞችም እንዲሁ እግዚአብሔር በህይወት ያቆይልን፣ ጽናቱን ወይም ብርታቱን ይስጥልን። እግዚአብሔር በሃይማኖት እንዲጸኑ ያድርግልን። ለኢትዮጵያም እግዚአብሔር አምላካችን ሰላሙን ፍቅሩን ይስጥልን ብዬ እንትንላለሁ፣ እለምናል፣ ጸልያለሁ። እኔ ማለት የምፈልገው በአጠቃላይ ይህንን ፕሮግራም ይህንን መርሃ ግብር ለሚከታተለው ህዝብ ማስተላለፍ የምፈልገው ምንድን ነው? ይሄ ጽዋ ማህበር ማለት ከዚች ሀገር ከኢትዮጵያ ውጭ በየትኛውም ሀገር የማይገኝ ድንቅ ትውፊት ነው። በጣም ምርጥ ትውፊት ነው። ለየትም ብንሄድ የማናገኘው ነው። ስለዚህ ይህንን ቤተ ክርስቲያናችን ኦርቶዶክስ ተዋህዶ እምነታችን ያስገኘችልን ይህንን ትውፊት ክርስቲያኖች በሙሉ አጥብቀው ሊይዙት ይገባል የሚል ምክር ላስተላልፍ እወዳለሁ። ቀላል ነገር አይደለም። በውስጡ ጽናት አለው፣ በውስጡ እምነት አለው፣ በውስጡ ብርታት አለው። የደከመ ይበረታበታል፣ የተጨነቀ ተስፋ ያገኝበታል። ስለዚህ አንዱን የቤተ ክርስቲያንን ችግር ያቃልላል፣ መፍትሄ ይሰጣል እና ተመልካች በሙሉ ከሀገራችን ውጭ በየትኛውም ዓለም ቢዞር ይህንን ትውፊት ስለማያገኘው ኢትዮጵያ እድለኛ ናት። አባቶቻችን ያቆዩልን፣ እድሜያቸው በረከታቸው ይደርብን እና ማህበርተኞችንም
ያሳደገን ጽርሐ አርያም ሰንበት ትምህርት ቤት ቤተክርስቲያናችንንም ከልብ አርጌኔ ማመስገን ወዳለሁኝ። ይህን ነው ማለት የምፈልገው። እግዚአብሔር ይስጥልኝ። አሜን አሜን። እንግዲህ የጽርሐ አርያም ቅዱስ ሩፋኤል ማህበርተኞችን ወክላችሁ ስለ ማህበራችሁ አመሰራረት፣ አላማ እንዲሁም ልዩ ልዩ ተሞክሮ ከኔ ጋር ቆይታ ስላደረጋችሁ በአብርሃም እንግዳ መርሐ ግብር ስም እጅግ እጅግ አድርጌ አመሰግናለሁ። እድሜ ከጤና ይስጥልኝ። ማህበራችሁን ያስፋልን። አሜን አሜን። እድሜ ይስጥልን። እናንተን የሚያቆይልን። በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን የአብርሃም እንግዳ ስትከታተሉ እንደነበረ ተስፋ እናደርጋለን። በቆይታችን ከጽርሐ አርያም ቅዱስ ሩፋኤል ማህበርተኞች ተሞክሮ ብዙ ጠቃሚ ነገሮችን እንዳገኛችሁ ተስፋ አደርጋለሁ። ሳምንት በሌላ መርሐ ግብር ቤታችሁ እስክንደርስ ድረስ በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም እናምናለን። በሊቀ መልአኩ በቅዱስ ሩፋኤል አማላጅነት እናምናለን። አምነን እንዘምራለን። እናመስግን Jesus.
Yeah, man, first.
መንፈስ ቅዱስ አንድነት ስም አንድነት